ጌታው ዛሬ ፍረድ እውነት ዛሬ ፍረድ እውነት ነው ይገርምሽ አልሽም አይሞትም አለኝ አሜን በዚህ በዚህ በሽቦ አጠር ታውጥሮ ሲቦጭቁታል መውጣትም አልቻለም መለቀቅም አልቻለም እውነት ነው አደጋለ ነው አለ እሱ እውነት ነው አሁን ይገርምሽ እሱ ነው ከበባ የሞት መንፈስ ከቦታ አለው ያሰበር አሜን ተደራጅቷል በሱ ጀርባ ነው እውነት ነው አጣበላት ለኛ አሜን ዛገ የነበሩ ሰዎች በቤተርሰን የነበሩ ሰዎች አይቀጥሉም አሜን የማይቀጥልበት ምክንያት ታውቃለህ ሌላ ሌላ በደልም አለ ሰማይ ማቃቸው በደል አለ እውነት ነው ይጠርጋቸዋል አለ አሜን ከባድ አደከኛ መናፍስቶች ይከተሉ ያለው እግዚአብሔር ዛሬ ሰብሯል አሜን ካለበት ቦታ ለማስለቀቅ ቀጥታ ወደ ስራ መስራ ቤት ለይገቡ መናፍስቶች አለ ይገቡ መናፍስቶች አንተ ሜዳ ለማጣል እውነት አፈናቅሉልኝ ከስራ ቦታ እውነት አንተ በማታቆ ነገር ፍቲ ደስተኛ ይመስላል ግን ውስጥ ሀዘንተኛ ነው እውነት ነው ዛሬ ለዚህ ጉዳይ ፍረደኝ ብለ ነው መጣ ሌላ ምንም ነገር አልፈልግም የምጣገሶም የለኝም እነሱ ራሳቸው ተደራጅቶብኛል እውነት ነው ስለዚህ ፍረድልኝ ብለ ዛሬ እውነት ነው መጣ ትክክል ዛሬ ጀፈርቶልኛል አሜን ስራች ይዞ ወደንቺ ቤት የሚገቡናቸው አለኝ አሜን በሐዘን ፋንታ በለቅሶ ፋንታ ብዙች እልል የሚሉበት ምገረሽ እውለቱን ሰዎች ምገረሽ ይላጋ አባባ ለሶ ይስጧሉ ሰዎች አያሉ በንቺ ቤት በራፍ ነው ማው አሜን አሁን አይመስልም አይደል አይመስልም አይመስልም አንተ ሰጪው አሜን አሁን አይመስልም ከባድ ነገር አሁን ያለሽበት ከባድ እኮ ነው ገባሽ አደጋ ላይ ነው ያለሽው አደጋ ላይ ነው ያለሽው አደጋ ላይ ነው ያለሽው ግን እኔ ደግሞ በእንጂ በራፍ ላይ የሞ ሁለት ሰዎች አባባ ሰሰቱ አሜን አንደስ አባባ ተቀብሎ ወደ ቤትሽ ግብት ስለ አያለ አሜን እግዚአብሔር ነገር እየቀየራ ነው አሜን ቶናና ባይ አሜን ኢየሱስ አንተ ትችላለህ ለጌታ ያብሬ እንዳለ ዘለክሶ ፋንታ በደስታ ባርክሻለሁ አሜን ከባድ አደጋ ነገር አይዋል እያናጋል ቤትሽ እያመሳለ ነገር ነውማው እያናጋል ምገርምሽ አንቺንም ልጆችሽንም ለማብታት ነው ጌታው ዛሬ ፍረድ እውነት ነው ወሽመት ዛሬ ፍረድ እውነት ነው ዛሬ ፍረድ ይልሽ ነው መጥሽ እውነት ነው ምገርምሽ ያብሬ አምላክ እንደለኝ ባልሽም አይሞትም ማለኝ አሜን እሱ ምገርምሽ በዚህ በዚህ በሽቦ አጠር ታውጥሮ እንደዚህ ሲቦጭቁታ ያለው በዚህ በዚህ ሲቦጭቁታ ያለው መጨረሻ ሰዓት ሊግሉት ነው ያብሬ መንፈስ አይሞትም ማለት ለኝ አሜን ሳንሰለጡ ሽቦ ሽቦ አጠር ታቀለሽ ሽቦ እ ከኛ ሽቦ አው ከባድ አደጋው ስለያለው ባለቤትሽ አው እነት ነው ስሞጣትም አልቻለም መለቀቅም አልቻለም እነት ነው አደጋ ላይ ነው አለ እሱ ራሱ አደጋ ላይ እነት ነው አሁን የሚገርምሽ እሱ ነው ከበባ የሞት መንፈስ ከቦታ አለው ይሰበር አሜን ይሰበር ሰበር ቆለ አሜን የሞት መንፈስ ከቦታ አለው ያ ማ አሜን ይመጣ ደግሞ ተደራጅቷል በሱ ጀርባ ለሰዎቹ ተደራጅቷል እነት ነው እነት የምትሰማኝ ከሆነ ባለ ከሆንክ አትክሰሳቸው እግዚአብሔር ይጠይቃቸዋል አንተ በእነት የቆምክ ከሆነ እግዚአብሔር ይፈርዳል ስለዚህ እንደዛ አታደርግ ብዬ ነው ከለከልኩት እኔ ዛሬ እንደዚህ ነው አልኩ እነት እግዚአብሔር ሆይ አንተ እነተኛ አምላክ ነህ እጅና በልጅነቴ አስተምረህኛል ፍረድ ስለዚህ ሰው ደሞ ቤትም እንዲቆሽ አልፈልግም እሱ ላይም ከሆነ በቃ ፍረድበት ያለዛ ደሞ ፍረድለት ብዬ ነው ወደዚህ ቸርች የመጣሁት ነው በቃውን ዛሬ እግዚአብሔር ፈርዶልሻል አሜን አንድ ስጩና አሜን በል አሜን ገርምሽ አይሞትም አሜን አይሞትም አሜን አኔ ታይዞንማው ትክክ ተጠልፏል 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 ባለቤቴ በሁለት ሰዎች መካከል ተጠልፏል ይሄ ዛሬ ቦጭቅ ያወጣለሁ አለኝ አሜን ቦጭቅ ያወጣው አለኝ አሜን አጣበላት ለኛ አሜን
زاجي ينبرو سوتش ببيت أرسن ينبرو سوتش أيكاتلو. آمين. يوم ما أيكاتلو بات مكان تاكلش ليلا ليلا بدل ما له سماي ما كأجوا بدل الله. أونات. ربيت أرجع جوالو عليه. آمين. إيوه متفول. آمين. غجرا يما زسوالو سوتش ناتو غجرا دملا كومو يم ماكل غلو سوتش ناتو. يا بيه كبيت أرجع له عليه. آمين. أرجع له عليه. آمين. أنا إكله إكله عليلم. وتشول على الجبل هناك لا تشول. آمين. إفرتي لابس سالو. آمين. بيتين بيتين. يا لقيت هاي منفاس. إتارجع تشول أسعد تشول ولا. آمين. يا بيرني بلا تلنيان. بزوجين شايني تشول ولا. آمين. بلا بيت شاي موتن. آمين. يا بير منفاس بني بلا تلنيان. على واردش مال. آمين. على واردش. آمين. على واردش مال. آمين. دجلي. دجلي. جزراي مزز أنا قرالو صبر قالي. آمين. الصبر. تصبر علي. آمين. دستنيا مثلا وجين مستي دستنيا አይደለም فيتي دستنيا ይመስላል ግን مستي دستنيا አይደለም በብዙ ነገር ልብ ያዝኗል በብዙ ነገር ልብ ቆስሏል ከባድ አደከኛ መናፍስቶች ከተሉ ያለው እግዚአብሔር ዛሬ ሰብሯል አሜን ካለበት ቦታ ለማስለቀቅ አስለቀው ሜዳ ለማጣል እነት ቀጥታ ወደ ስራ መስራ ቤት ላይ የገቡ መናፍስቶች አሉ ሁሉ እየገቡ መናፍስቶች أنت ميدال لما تعلم. ونت. كذا أفنك لولي كسر بوتا. ونت. أنت بمتك أونعير. ونت. لازم كونه فيتي دستني مثلاً. جموجت هذا تاني أنا. ونت نو تيكلنا يكذابر. زاري لازم كده فردني بلا نو متى. أو. ها؟ أو. لازم كده ليلا أنا منا قال فلكي منا علاقهم. ونت. ما نم كودني يلنيم. إمتى أقصو ميلنيم. يلنيم. إندين دونو بيجي مسردوس ميلنيم. እነሱ ራሳቸው ተደራጅቶ ቢኛል በኔ ላይ ኡነት ነው ስለዚህ ፍረድልኝ ብለ ዛሬ ኡነት ነው መመጣ ትክክል ነው እግዚአብሔር ዛሬ ጀር ፈርዶልሃል አሜን አሜን ኡና ፈራጁ እግዚአብሔር ወሎታ ከፊት ወጥቷል ወሎታ አንድ ሁለት ሶስት በሶስት ሶስት ላይ ሶስት መናፍስቶች ገብቷል ነገርም አታን አሁን ሊያስፈርሙልኝ ነው ካስፈረሙልኝ በኋላ ለቀንድ ተወጣ ነው እነት ነው እንግዲህ ተደራጅቱ በል ሶስቱ እነት ሁለቱ ምስክሮች ናቸው አንዱ ዋናው ነው እግዚአብሔር የሰጠልኝ የሥራ ቦታ ሊያስለቅቁልኝ ትክክል ነው አንተ በጉልበቴና በብርታት አይደለም ያንን ቦታ ይገባል ትክክል ራሱ እግዚአብሔር ነው ያስገባል አይደል አዎ ራሱ እግዚአብሔር ነው ራሱ እግዚአብሔር ነው የሰጠልኝ ራሱ እግዚአብሔር ከዛ ደግሞ አምጥቶልኝ እዚህ ያስገባልኝ አዎ ከመጀመሪያ ቦታ ወደዚህ ያመጣልኝ አዎ ሽፍት አድርጋዩ እነት እነት ነው እግዚአብሔር መተገባል ስትገባ ሲገደግሞ መናፍስቶች ቀጥታ ወደ ቢሮ ለገቡና ሰዎችን ልብ ቀየሩ አፋቸውን አእምሯቸውን ጭንቅላታቸውን ቀየሩ መልካም የነበሩ ሰዎች ናቸው የቀየሩ በሚገርም ትክክል የኔ ጓደኞች ናቸው አዎ መልካም የነበሩ ለአንተ አብሮ የሚበሉ አብሮ የሚጠጡ ሰዎችን ጣማማ አደረጋቸውና ቀየረበ ዛሬ ተሰበራት አሜን ሁሉ ያ አሳልፈ ሰጣሉ አለኝ አሜን አትባረርም አለኝ አሜን በተለም ይገርም ይህ ወር ከገባ በኋላ በጣም ኃይለኛ ቅንጅት አለ ኃይለኛ ሲስተም አለ ወለተነሶች እግዚአብሔር ቀጥታ እያንዳንዳቸውን አፋቸውን ተዘጋያለ እነት ነው ይሄ ትክክል ሁለተኛ ደግሞ ቀጥታ ደግሞ የራስን መንገድ ብዙችን የምታሰረበት መንገድ ሲከፈትልህ ያለ አሜን ራስን ችለ በራሲ የሚሰራ መንገዳ ያለው አሜን ከዚህ በኋላ ምገርም አንተ አስመጭ ነው ላኪት ሆናል አሜን ትክክል ምንድነው እሺ ሐሳብ አለ አለኛው እግዚአብሔርም ድምጽም ከዚህ ጋር ሶስት ጊዜ ነው ተነገረልኝ ሶስት ጊዜ አስመጭና ላኪት ሆናል በራስ መኪና በራስ ንብረት ትክክል ነው እግዚአብሔር ድምጽ በራስ መንገድ ስትሰራ በራስ መንገድ ስትወጣ አይዋለም አሜን እየጠበቅኩ ነኝ አሁን ከዚህ በኋላ ተሰማረ ከዚህ ደቂቃ በኋላ እሺ አንተን ግባ ወሎ ተግባ በቃ አሜን ተቀበልኩ አጣገብ ያለስ ግዜ ያንተ ነው ብሎ ጨመጣ አርገው ነው ያ ባሎ ግዜ ያንተ ነው ባሎ ግዜ የኔ ነው አለ ሰጡና አባል ባለ
እግዚአብሔር ይባርካለሁ አለኝ አሜን ይባርካለሁ አሜን ይዳስሳለሁ አለኝ አሜን አላቶችን ከእግሬ በታች ረግጫለሁ አለኝ አሜን ተሸንፏል ባላለኝ አሜን ከየት ነው መጣ ከድቡብ ምራፍ ከከፋ ዞን ከከፋ ዞን አዎ አጠገጭ ወጣ አርጉትና ከዚህ በኋላ በሉት ያንተ ነገር ይቀጥላል በሉት እግዚአብሔር አሳልፎ ሰጥልኝ አለ አሜን እግዚአብሔር አምላክ እንዳለኝ አሳልፎ ሰጣለሁ አለኝ አሜን ብዙ ነገር ሲሰራ ያለው አሜን በኢየሱስ ደም ይሁንብህ አሜን በአንተ እጅ ላይ ይገባ አሜን